ኢትዮጵያ ባላት ዘለግ ያለ እድሜ ያየችው የአመራር ጥበብ ያሳለፈችው የአመራር ፍልስፍና ልዩነቱ ከሩቅ የሚታይ አይደለም ኢትዮጵያውያን ግን ራሱን የቻለ ፖለቲካና ኢኮኖሚ ያላትን ሀገር በመመስረት ሂደት ብዙ ዘመናትን አስቆጥረዋል ሆኖም በየወቅቱ የነበሩ ስርዓተ መንግስታት የፖለቲካ ዝማኔው ዘገምተኛ እንዲሆን ወይም እንዳይፋፋ በምክንያትነት ይወሰዳሉ ወደ ኋላ ተጉዘን ከታሪክ ምሳሌ እናንሳ ዘመን ባሉ አመታት ች አሁን የምናያትን ኢትዮጵያ የመፍጠር ትግል ረጅም አመት ይደረግ ነበረ ከዛ በኋላ በተለያየ መልኩ ስምምነቶች ካለማቀ ከጎረቤት ሀገራትን ከሚያስተዳድሩ ገዢዎች ጋር ተደርጎ ጦርነት ተደርጎ ብዙ ዋጋ ተከፍሎ አይቺ ሀገር ተመሰረተች ከዛ በኋላ ደግሞ በነበሩ አመታት የነበረው ትልቁ ትግል የመንግስት መዋቅር መዘርጋት አገሪቱን ማስተዳደር የሚያስችል ትምህርት ትምህርት ማስፋፋት የመሳሰሉ ለማስተዳደር የሚያስችሉ ኢትዮጵያያንን ማፍራት ዘመናዊ ሰራዊት መገንባት የመሳሰሉ ትግሎች ይደረጉ ነበረ በዚህ ስርዓተ ፖለቲካ ለውጥ ውስጥ ከ960 ወዲህ ባሉት አመታት ደግሞ ጭላንጭል የታየባቸው የዘመን ቀመስ ፖለቲካ መገለጫ የሆኑ ክስተቶችን በስፋት የመለማመድ ሙከራዎች ናቸው የነበሩት ዘመናዊ መንግስት ወይም ህዝባዊ መንግስት የመመስረት ትግል በሰፊው ይደረግ ነበር ኢትዮጵያ ውስጥ ኋላ ተጠልፎ ወደ ሶሻሊስት አመለካከት ሄደ ኢህአዲግ ሲመጣ ደግሞ አብዮታዊ ዲሞክራሲ ወደሚል አመለካከት ሄደ በመጠኑም ቢሆን የፖለቲካ ስፔሱን የመክፈት መልሶ የመዝጋት እንቅስቃሴዎች ነበሩ ይህም አሁን ወዳለው የፖለቲካ ሀሳብ የሚያመጣን ነው የስልጣን ባለቤትም ሆነ ምንጭ ህዝብ ነው ወደሚለውና ወደ ኋላ ሊመለስ ወደማይችለው ተራማጅ አመለካከት ይሁንና በዳደ የሚጓዘውን የኢትዮጵያ ፖለቲካ ዝማኔን የኋልዮች ለማንፋቀቅ የሚሞክሩ አካላት እንዳሉ መመልከት እየተቻለ ነው የፖለቲካ ሳይንስ ምሁሩ ዶክተር ዳርስከ ዳር አሁን እየሆነ ያለው ምንድን ነው ብለን ጠየቅ ናቸው በለው ሌሎች ጠበንጃ ይዘው የሚታገሉ ኃይሎች በሙሉ አጠቃላይ ኢትዮጵያ ውስጥ ያሉ ማንም ያስታጥቃቸው ማን የነሱ ማይንድ ሴት የተገነባው አሁንም ስልጣን በጠበንጃ መያዝ ይቻላል ህዝብ ፈለገም አልፈለገም የኛ ስልጣን ምንጫችን ጠበንጃ ነው የሚል ሰፊ የሆነ አመለካከት አለ ይህ የነበረ ያረጃ አመለካከት የማያራምድ ከመሆኑም ባሻገር ኢትዮጵያውያን በመጠኑም ቢሆን መቅመስ በጀመሩት አዲስ የፖለቲካ ጣእም ላይ ሬት የሚጥል ነው ባለፈው አመት ምርጫ አድርገናል ሙከራዎች ነበሩ ይሄ የተሳካ ዲሞክራሲ ተገንብቷል ባልልህም ነገር ግን ዲሞክራሲ ለመገንባት ሙከራዎች እየተደረጉ ነው ያሉት ይሄንን ሙከራ የሚመራው አስተሳሰብ ደግሞ ምንድነው የስልጣን ባለቤቱ ህዝብ ነው ስልጣን የሚወጣው ከህዝብ ፍላጎት ነው በምርጫ ነው የሚል አመለካከት አለ የአሸባሪው ህወሀትና ፈረሶቹ ድርጊት ግን ከዚህ በተጻራሪ ነው ኢትዮጵያንም የሁለት አስተሳሰብ ባለቤት ማለትም ህዝብን የስልጣን ምንጭ ለማድረግ በሚታገሉና ህዝብን የስልጣን ማራዘም ያድርገው በሚጠቀሙ ወገኖች ፍትጊያ ላይ ናት ያስባለ ኋላ ቀረ አማራጭ ላይ እንድትገኝ ያደረገ ነው ይህ ጎታች አስተሳሰብ በህወሓት አምሳ ለመንገድ እየተጓዙ የሚገኙ ሌሎች አሸባሪ ቡድኖችን መገለጫ ሲሆን የኢትዮጵያ የወቅቱም ፈተና ነው ማንም የሆነ ቡድን ይነሳል ራሱን ያደራጃል ጠበንጃ ይይዛል የዚህ ህዝብ ወይም የዚህ ብሔር በቃ እኔ ታጋይ ነኝ እኔ ተወካይ ነኝ የሚል አመለካከት አለ እነዚህ ሁሉ ወደ ኋላ የሚቀሩ ናቸው ግን የኢትዮጵያን አሁን የደረስንበትን ፖለቲካ እየተፈታተኑ ያሉ ናቸው በህዋ ጦርነት የምናየው ይሄንን ነው ዴፊኒት የመጨረሻው አሸንፎ የሚወጣው ያው የህዝብ ስልጣን ባለቤት ማድረግ አለብን የሚለው አስተሳሰብ ነው በዚህ መሆነ በዛ ማለት ነው እናም ራሱ ብቻ ሳይሆን ኢትዮጵያም አርጅታ የተረት ማሙያ እንድትሆን እየሰራ የሚገኘው አሸባሪ ህወሀት ዜጎችን እያስጨረሰ ከሚገኝበት ሰብአዊ ተግባሩ ሊቆጠብ የሚገባው በብዙ ምክንያት ነው ኢትዮጵያ ከነበረው በተለይም ራሱ ይከተለው ከነበረው የፖለቲካ ፍኖት ውጪ ሌላ አዲስ አመራርና የአመራር ጥበብ ሊፈጠርባት የማትችል ያልተሞከረ የፖለቲካ ርእዮትም የማይታሰብባት ሀገር እንድትሆን እያደረገ የሚገኘው ይህ ቡድን የኢትዮጵያውያንን የዲሞክራሲ ታሪክ በመቀልበስ በኋላ ቀርነት መዝገብ ላይ የጻፈ ብቻ ሳይሆን ያጎደፈም ሆኗል